ኢትዮጵያና ኳታር ዲፕሎማሲያዊ ግንኙነታቸውን ለማደስ ተስማሙ። በቅርቡም በአዲስ አበባና በዶሃ ኤምባሲዎቻቸውን ይከፍታሉ ተብሎ ይጠበቃል። በዚህ ጉዳይ ላይ ማብራሪያ ይኖረናል። የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በሙስና ክስ ዳግም ፍርድ ቤት ሊቀርቡ ነው። የስፖርት ዜናዎቻችን ይቀርባሉ። አብራችሁን ሆኑ። ተነስተልን ይህ የኢትዮጵያ ቴሌቪዥን ነው። የ7 ሰዓቱን ዜናዎች ዘንቀርበናል። ከዜናዎቹ ጋር ተመስገን በየነም። ኢትዮጵያና ኳታር ዲፕሎማሲያዊ ግንኙነታቸውን ለማደስ ተስማሙ። ጠቅላይ ሚኒስትር መለስ ዜናዊና የኳታር ዋቻቸው ሸህ አህመድ ቢን ጃሲም ቢን ጃብራልጣኒ የሀገሪቱ ግንኙነት ሊታደስበት በሚችልበት ጉዳይ ላይ በለንደን መክረው ነበር። መሪዎቹ የነበረውን ግንኙነት በመገምገምም ወደ ተሻለ ደረጃ ለማሳደግ ተስማምተዋል። ከውጪ ጉዳይ ሚኒስቴር የደረሰን ዘገባ እንደሚያመለክተው ደግሞ ሁለቱም ሀገራት በዶሃና በአዲስ አበባ ኤምባሲ ለመክፈትም ተስማምተዋል። የተከበራችሁ ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃና ማብራሪያ እንድሰጡን እንግዳ ጋብዘናል። እንግዳችን አቶ ጌታቸው ረዳ ይባላሉ። በውጪ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲና ኮሙኒኬሽንስ ዳይሬክተር ጀነራል ናቸው። ከሳቸው ጋር ቆይታ እናደርጋለን። እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ መግቢያውም ላይ እንደተጠቀሰው ኢትዮጵያና ኳታር ዲፕሎማሲያዊ ግንኙነታቸው ማደስ ችሏል። እንደሚታወቀው ይህ ግንኙነታቸው በእንደ አውሮፓውያን አቆጣጠር ከ2008 ገደማ ጀምሮ ወደ 5 አመት ገደማ ነው ተቋርጦ የነበረውና ለመሆኑ ይህ ግንኙነት በምን ምክንያት ነበር የተቋረጠው? ግንኙነቱ በወቅቱ የተቋረጠው ኢትዮጵያና ኳታር በክልሉ ከክልሉ ሰላም ማስጠበቅ ጋር ተያያዘ የተለያዩ አካሄዶች ስለነበሩ በኳታር መንግስት በኩል ሊኖር ይገባ ነበር ብሎ መንግስታችን የሚያምነው አውንታዊ እንቅስቃሴ አልነበረም ተብሎ ስለታመነ ከዛ አንጻር ያለንን ልዩነት ግምት ውስጥ ማስገባት ግንኙነቱን ያቋረጠበት ሁኔታ ነበር። ጥሩ። እንደዚህ አይነት ክፍተቶች ከነበሩ አሁንስ ታዲያ እዚህ ስምምነት ላይ ወይም መግባባት ላይ ሊደረስ የቻለበት ምክንያትስ ምንድነው? እንዴት ሊስማሙ ቻሉ? እንደሚታወቀው በአካባቢው ሰላም ላይ የኳታር መንግስት መሆን የኢትዮጵያ መንግስት የራሳቸውን አቋም ያራምዳሉ። የኢትዮጵያ መንግስት በተለይ ከኢጋድ ከአፍሪካ ህብረት እንዲሁም ከተባበሩት ድርጅት ጋር በመሆን አካባቢው የሚደረጉ ሰላም የማስጠበቅ እንቅስቃሴዎች ውስጥ የራሱን ሚና ሲጫወት ቆይቷል። ያ ተፈጥሮ የነበረው ልዩነት ወይም አለመግባባት በሂደት በሁለቱ ሀገሮች መንግስታት ባለስልጣናት ባደረጓቸው በተለያዩ መድረኮች ባደረጓቸው ግንኙነቶች ያ ልዩነት ምናልባትም የግንዛቤ ካልሆነ ስር የሰደደ ልዩነት አልነበረም የምንልበት ደረጃ ላይ ስለተደረሰ፣ በዋናነት ደግሞ ካሁን በኋላ ሁለቱም ሀገሮች የጋራ በሚሏቸው አካባቢ በሚመለከቱ ጉዳዮች ላይ አብሮ ለመስራት ያላቸውን ፈቃደኝነት ስላረጋገጡ ይህንን ግምት ውስጥ በማስገባት ግንኙነቱን ለማደስ ተችሏል። በኢትዮጵያ መንግስት በኩል በተደጋጋሚ ከአካባቢው ሰላም ጋር በተያያዘ ለምሳሌ ኳታር በዳርፉር ጉዳይ ላይ ከምትጫወተው ሚና ጋር በተያያዘ የኛ ሀገር መሪዎች በኳታር መንግስት ጋባዥነት በዶሃ በመገኘት በጉዳዩ ላይ በተደጋጋሚ ሲሳተፉ ቆይተዋል። በኳታር መንግስት ያለውም ግንዛቤ በኩል ያለው ግንዛቤ ኢትዮጵያ በአካባቢው ሰላም ላይ የምትጫወተው ሚና ከፍተኛ እንደሆነና ኳታር መንግስት ለሚያደርገው እንቅስቃሴ እንደ አንድ ትልቅ ፓርትነር ተደርጎ እንደሚወሰድ በቂ ግንዛቤ ስለተወሰደ ቀጥሎም ባለፈው ተሐሳስ በተደረገ አሊያንስ ኦፍ ሲቪላይዜሽንስ በሚባል ጉባኤ ላይ ኳታር ባዘጋጀችው ጉባኤ ላይ የኛ መንግስት ባለስልጣናት ተገኝተው ከአካባቢው ከአገሪቱ መንግስት ባለስልጣናት ጋር ተገናኝተው ነበር። በቀጣይም የሁለቱ ሀገሮች ባለስልጣናት በሁለትዮሽ ግንኙነትና ግንኙነት በሚሻሻልበት ጉዳይ ዙሪያ በሰፊው ሲመክሩ ቆዩ። በኋላ ካሉ ልዩነቶች ይልቅ አብረን ለመስራት የሚያስችሉን ምክንያቶች በርካታ መሆናቸውን ማመን ስለተቻለ በዛ ላይ ተመስርተው የተደረገ ግንኙነት የማሻሻል ውሳኔ ነው። እንግዲህ አሁን በስምምነቱ መሰረት በዶሃም በአዲስ አበባም ሁለቱም ሀገሮች ኢትዮጵያም ኳታርም ኤምባሲዎቻቸውን እስከ መክፈት የሚደርስ ስምምነት ነው የደረሱት። ለመሆኑ ይሄ እንደዚህ መግባባት መደረሱ ኤምባሲዎቻቸውን ለመክፈት ማቀዳቸው በሁለቱም ሀገራት በኩል የሚኖረው ፋይዳ ምንድን ነው? በእኛ በኩል
ሁሉም በየውጭ ጉዳይ እና የብሔራዊ ደህንነት ፖሊሲያችን በግልጽ እንደሚያስቀምጠው ሀገሮች ጋር ያለን ግንኙነት የሚቃኘው በሶስት መሰረታዊ ጉዳዮች ዙሪያ ነው። አንድ፣ ጸረ ደህንነት ትግላችን ካለው ፋይዳ አንጻር፣ ሁለት፣ ለጸጥታና ለሰላማችን ካለው ፋይዳ አንጻር፣ ሶስት፣ ለዲሞክራሲያዊ ስርዓት ግንባታችን ካለው ጠቀሜታ አንጻር ነው። ስለዚህ እንደምታውቁት የኳታር መንግስት በአካባቢው ሰላምና ጸጥታ ማስጠበቅ እንቅስቃሴ ላይ የራሱ የሆነ ሚና አለው። ያ ሚና በተቻለን መጠን ባለን ግንኙነት አውንታዊ ወደ ሆነ መንገድ ለመምራትና የኛንም ጸጥታና ሰላም ሊያስጠብቅ በሚችል መልኩ ለመጠቀም ያስችለን ጠንካራ ግንኙነት መመስረት እንዳለብን እናምናለን። ከምንም ነገር በላይ ግን ኳታር እንደምታውቁት በጣም ሀብታም ሀገር ነው። የብዙ ኢንቨስተሮች ሀገር ነው። ይሄ ሀገር በርካታ ኢንቨስተሮች በእርሻው መስክ፣ በኢንዱስትሪ መስክ እንዲኖሩት ይፈልጋል። በኳታር በኩል ከፍተኛ ጥቅም ያላስገኙላት የሚችሉ ኢንቨስትመንት እድሎችን ኢትዮጵያ ታቀርባለች። ስለዚህ ያንን ከሞላ ጎደል ከማግኘት አንጻር ሁለቱም ወገኖች የሚጠቀሙት ነገር አላቸው። ከዚህ አንጻር የሁለቱ ወገኖች ግንኙነት መታደስ ለኳታር የሚሆን ለኢትዮጵያ መንግስት የሚኖረው ጥቅምታ እጅግ ከፍተኛ ነው ማለት ይቻላል። አመሰግናለሁ አቶ ጌታቸው። አመሰግናለሁ። ይህ የኢትዮጵያ ቴሌቪዥን ነው። የሰባት ሰዓቱ ዜናም እንደቀጠለ ነው። በአማራ ክልል ባቲ ወረዳ የጃትሮፋ ተክልን በመጠቀም ባዮዲዝል የሚያመርት ፋብሪካ ተቋቋመ። የሙከራ ምርቱን የጀመረውና ናፍጣን ተክቶ የሚያገለግለውን ባዮዲጂታል የሚያመርተውን የዚህን መለስተኛ ፋብሪካ ዲዛይንና ግንባታ ያካሄደው ኢትዮጵያዊ መሐንዲስ ነው። ለግንባታውም 20 ሚሊዮን ብር ወጪ የሚያስፈልግ ቢሆንም በ1.5 ሚሊዮን ብር ብቻ ለማጠናቀቅ እንደተቻለ ነው የታወቀው። ዝርዝሩን ያዘጋጀው ሙሉቀን ታደገ ነው። በተፈጥሮ የሚገኘው ነዳጅ ዘይት በአግባቡ ማምረትና ጥቅም ላይ መዋል ሳይጀመር የቅባትነት ይዘት ካላቸው ተክሎች የሚመረተው ነዳጅ ሲያገለግል ቆይቷል። አሁንም ነዳጅ ዘይት አምራች ያልሆኑ ሀገራት በአማራጭ ኃይል ምንጭነት ይህንኑ ዘዴ ይጠቀሙበታል። ከተክሎች የሚገኘውን ቅባት በመጠቀም የሚመረተው ነዳጅም ባዮዲዝል ይባላል። ባለው የቅባት ክምችት መጠን ለዚህ ተመራጭ ሆነው ጃትሮፋ ተክል በአገራችን ቆላማ አካባቢዎችና በአርሶ አደሮች ማሳ ላይ በስፋት ቢገኝም ከአጥርነት ያለፈ ግልጋሎት ሳይሰጥ ቆይቷል። አሁን ግን ይህን ተክል በግባትነት በመጠቀም ባዮዲዝል በአገር ውስጥ የሚመረትበት ቴክኖሎጂ በአንድ ኢትዮጵያዊ መሐንዲስ ተሰርቷል። በአገራችን የመጀመሪያው የሆነው ይህ መለስተኛ ፋብሪካ በአማራ ክልል ባቲ ወረዳ በይፋ ተመርቆ የሙከራ ምርቱን ጀምሯል። ከፋብሪካው የሚገኘው ነዳጅ ዘይት ወይም ባዮዲዝል ከውጭ በከፍተኛ ምንዛሬ የሚገባው ናፍጣ የሚጠቀሙ ማንኛውም ሞተሮችን ያንቀሳቅሳል። የመካኒካል ምህንድስና ባለሙያው ኢንጂነር እሸቱ ደሳለኝ የከፍተኛ ትምህርቱን እንዳጠናቀቀ በአንድ ተቋም እንዲያስተምር ቢመደብም እየተማረውን በተግባር መዋል ወደሚችልባቸው ጥቃቅንና አነስተኛ ተቋማት ተሰማርቷል። የትምህርት ቤት እውቀቱን በተቋማቱ በነበረው ቆይታ አዳብሮም የዚህ ፈርቀዳጅ ባዮዲዝል ማምረቻ ፋብሪካ ፈጣሪ ለመሆን በቅቷል። የፈጠራ ባለቤትነት መብቱን ከአእምሮዊ ንብረት ጽህፈት ቤት ያገኘው ኢንጂነር እሸቱ ይህን መለስተኛ የባዮዲዝል ማምረቻ ፋብሪካ ሙሉ ዲዛይን በማዘጋጀት የአገር ውስጥ ግብዓቶችን በመጠቀም ለመገንባት በቅቷል። በዚህም ለፋብሪካው ግንባታ በአማካይ 20 ሚሊየን ብር የሚጠይቅ ቢሆንም ኢንጂነር እሸቱ በ1.5 ሚሊየን ብር ብቻ ለመገንባት ችሏል። ገና ጅምር ስራ፣ ገና ብዙ ነገር መስራት ይጠበቅብናል። ይሄ በቃ ለማሳየት የተደረገ ነው። ስራችንን ለመስራት የተመቻቸ ነገር ስላለ ወደፊት ማስበው ምንድነው ይሄኛውን አጠናክሮ አሁን ኢትዮጵያ የምታመጣቸውን የናፍጣ ሙሉ በሙሉ መቅረፍ እስኪችል ድረስ መታገል ፈልጋለሁ። የጃትሮፋ ተክል በግንዱ ቁርጥራጭ፣ በዘሩና በችግኙ በቀላሉ የሚራባ እንዲሁም እንስሳት የማይመገቡትና ድርቅን የመቋቋም ችሎታውም ከፍተኛ በመሆኑ በቆላማና በተጋለጡ አካባቢዎች ሁሉ የሚበቅል የተክል ዝርያ ነው። የአማራ መልሶ መቋቋምና ልማት ድርጅት አመልድ ባለፉት 6 አመታት በክልሉ ተክሉን በስፋት ሲያለማ የተደራጁ አርሶ አደሮችን ተጠቃሚ ማድረግን ከአላማዎቹ አንደኛው አድርጎ መሆኑን በድርጅቱ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር አቶ አለም ነው አለልኝ ገልጸዋል። ሁለተኛው ነገር እኒህ ሰዎች ይህንን ሲሰሩ የአካባቢ ጥበቃ ተቆርቋሪ በተለይ ከተፈጥሮ ሀብት አንጻር ማለት ነው በተፋሰስ ልማት ይሳተፋሉ። ጃትሮፋም በስፋት እንዲተክሉ ይደረጋል። የተለያዩ የአፈን ውሃ ጥበቃ ስራዎችንም በስፋት እንዲሰሩ ይደረጋል። ስለዚህ ማህበራቸው አካባቢን የሚንከባከብ አካባቢ ተቆርቋሪ የሆነ ሞዴል ማህበረሰብ እንዲፈጠር ነው። አሁን የሙከራ ምርቱን እንደጀመረው መለስተኛ ፋብሪካ የሚውለውን የጃትሮፋ ተክል ግብዓት 300 የሚደርሱ አባወራዎች ተደራጅተው ማቅረብ ጀምረዋል። የፋብሪካው ግንባታ የተከናወነው በአማራ መልሶ መቋቋምና ልማት ድርጅት አመልድና በአካባቢ ጥበቃ ባለስልጣን ትብብር ነው። በሴቶች ላይ የሚካሄዱ ጎጂ ልማዳዊ ድርጊቶችን ሁሉም የህብረተሰብ ክፍል ሊታገለው እንደሚገባ ተጠቆመ። ይህን አስመልክቶም የማህበረሰብ የውይይት የምክክር መድረክ በወልዲያ ከተማ ተካሂዷል። ዝርዝሩ በሰብለ ወንጌል አሰፋ ተዘጋጅቷል።
በሀገራችን ለ36ኛ ጊዜ ባለም አቀፍ ደረጃ ለ101ኛ ጊዜ ተከበረውን ያለም አቀፍ የሴቶች ቀን ማርቼት ምክንያት በማድረግ የኢትዮጵያ ሰብአዊ መብት ኮሚሽን ከአማራ ሴቶች ማህበር ጋር በመተባበር በሴቶች ላይ በሚፈጸሙ ጎጂ ልማዳዊ ድርጊቶች ዙሪያ የማህበረሰብ ውይይት መድረክ በወልዲያ ከተማ ተካሂዷል። የልማትና የእድገት ጉዟችን ግብ መምታት ለዜጎች በተለይም ለሴቶች ሁለንተናዊ መብት መረጋገጥ ዋስትና ነው በሚል መሪ ቃል ነው የውይይት መድረኩ የተካሄደው። በዚህም በሴቶች ላይ የሚደረጉ አድላዊ ልዩነቶች ተወግደው በሀገራቸው ፖለቲካዊ ማህበራዊና ኢኮኖሚያዊ እድገቶች ውስጥ እኩል ተሳታፊና ተጠቃሚ እንዲሆኑ ለማድረግ እየተሰራ መሆኑንም ነው የኢትዮጵያ ሰብአዊ መብት ኮሚሽን የሴቶችና ህጻናት ጉዳይ ኮሚሽነር ወይዘሮ አስማሩ በሪሁን የገለጹት። ሴቶች እንደ ወንድሞቻቸው አካላዊ አምራዊና ስነ ልቦናዊ እድገታቸው ተጠብቆ የሚያድጉ ነጻ ዜጎች እንዳይሆኑ የሚያውቁ የሰብአዊ መብት ጥሰት የሆኑትን ጎጂ ልማዳዊ ድርጊቶችን ማስወገድ የሁሉም ኃላፊነት መሆኑንም ጠቁመዋል። በሀገራችን የሴቶችና የህጻናት መብቶች የሚጻረሩ ጎጂ ልማዳዊ ድርጊቶችን ለማስወገድ በህገ መንግስቱ ትኩረት የተሰጠው ሲሆን በወንጀል ህጉ ላይም ድርጊቱ የወንጀል ተግባር ሆኖ ቅጣት በመጣሉ እነዚህን ጎጂ ልማዳዊ ድርጊቶች ለማስቀረት በሚደረጉ እንቅስቃሴዎች የቀነሰ ቢመስልም አሁንም ድርጊቱ በተለያዩ የሀገሪቱ አካባቢዎች በመፈጸም ላይ ነው። በዚህም የተቀናጀ ጥረት እንደሚያስፈልግም የውይይቱ ተሳታፊዎች ገልጸዋል። በተለይ የሃይማኖት አባቶች ይህን ድርጊት ለመዋጋት አይነተኛ ሚና እንዳላቸውም ተገልጿል። በማህበረሰብ የውይይት መድረኩ ላይ የተለያዩ የቢሮ ኃላፊዎች የሃይማኖት አባቶችና የአካባቢው ነዋሪዎችም ተሳትፈዋል። በመድረኩ ላይ ጎጂ ልማዳዊ ድርጊቶችን ከሰብአዊ መብት አንጻር የሚያሳይ መነሻ ጽሑፍ የቀረበ ሲሆን በቀረበው ጽሑፍ ላይም ውይይት ተደርጎበታል። ያለ እድሜ ጋብቻ ምክንያት ጉዳት የደረሰባቸው ሴቶችም ተሞክሯቸውን አካፍለዋል። በአዳማ በሐዋሳና በዲላ ዩኒቨርሲቲ ማህበረሰቡን ሊያሳትፍ የሚያስችል የውጭ ግንኙነትና የሀገር ገጽታ ግንባታ አምባሳደሮች ቡድን ተቋቋመ። ሶስቱ ዩኒቨርሲቲዎች ባደረጉት የመመስረቻ ስነ ስርዓት ላይም መላው ዩኒቨርሲቲው ማህበረሰብ ለተግባራዊነቱ የነቃ ተሳትፎ እንዲያደርግ ጥሪ ተላልፏል። ዩኒቨርሲቲው የበላይ አመራር አካላትም ለውጭ ግንኙነትና ለሀገር ገጽታ ግንባታ አምባሳደሮች ቡድን ስራ መሳካት ቋሚ የሆነ ድጋፍና ክትትል በማድረግ የበኩላቸውን ድርሻ እንደሚወጡ ገልጸዋል። ከውጭ ጉዳይ ሚኒስቴር ድረሰን ዘገባ እንዳመለከተው በሶስቱ ዩኒቨርሲቲዎች የተቋቋሙት የውጭ ግንኙነትና የሀገር ገጽታ ግንባታ አምባሳደሮች ቡድኖች በዋናነት የውጭ ጉዳይ ሚኒስቴር በገጽታ ግንባታ ዙሪያ መላ ሀገሪቱን ማህበረሰብ በተቀናጀና በተደራጀ መልኩ ለሀገር ገጽታ ግንባታ ስራው ለማሰለፍ የሚያደርገው እንቅስቃሴ አካል ነው። በቤኒሻንጉል ጉሙዝ ክልል መቀመጫውን አሜሪካ ካሊፎርኒያ ረጋንድ የህክምና ቡድን ከ10,000 ለሚበልጡ የህብረተሰብ ክፍሎች የህክምና ድጋፍ አደረገ። በአቶ ተመስገን መንገሻ የተመሰረተው ዶክተር ጊቪንግ ባክ የተሰኘው ተቋም በእርጅና ምክንያት መስራት ለማይችሉ ወገኖችም የምግብ፣ የልብስና የመድኃኒት ድጋፍ አድርጓል። 48 አባላት ያለው ቡድኑ በክልሉ ድጋፍ ሲያደርግ ያሁኑ ለ3ኛ ጊዜ ነው። ቡድኑ በአይንና ሆድ ህመም ለተቸገሩ ወገኖች ነው ህክምናውን የሚሰጠው። የቡድኑ መስራችና አስተባባሪ አቶ ተመስገን መንገሻም ሰላ ሆስፒታል 350,000 ብር ግምት ያለው የልብስ ማጠቢያ ማሽን መለገሳቸውንም የቤኒሻንጉል ጉሙዝ ክልል የመንግስት ኮሙኒኬሽን ቢሮ ያደረሰን ዘገባ ያመለክታል። በአንጻራዊነት መረጋጋት እየታየበት ባለው የሶማሊያ ርዕሰ መዲና ሞቃዲሾ ቲያትር ቤቶች ስራቸውን ጀመሩ። ከ20 አመት በኋላ ለመጀመሪያ ጊዜ ስራ የጀመረው የሀገሪቱ ብሔራዊ ቲያትር ቤት የሶማሊያ ከፍተኛ ባለስልጣናት በተገኙበት የሙዚቃና የዳንስ ዝግጅቱን አቅርቧል። ብዙዎቹ የከተማዋ ነዋሪዎች የቲያትር ቤቱን ስራ መጀመር ከሰላምና መረጋጋት ጋር አያይዘውታል። በመክፈቻ በዓሉ ላይም ዝግጅታቸውን ያቀረቡት ሙዚቀኞችም ይህ ህይወት በሞቃዲሾ እንዳዲስ ለመጀመሩ ማሳያ ነው ብለዋል ሲል የዘገበው ሮይተርስ ነው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ ከተቀመጠ አንድ አመት ሊሞላው ጥቂት ቀናት ይቀሩታል። ለመሆኑ የግድቡ ግንባታስ ከምን ደረሰ? መላው ኢትዮጵያውያን ለዚህ ፕሮጀክት ያደረጉት ድጋፍስ እንዴት ይገለጻል? የሰሞኑ የዜናና ወቅታዊ ዝግጅቶቻችን አብይ ትኩረት ይሆናል።